የጳጳሱ ጥያቄ እንዴት መሐመድ በአንድ ቀን ሌሊት ኢየሩሳሌም ከዛም አልፎ ሰማየ ሰማያት ደርሶ ይመጣል ነበር። ክስተቱ እንዲህ ነበር። አውሮፓ ውስጥ የሚገኝ ዩኒቨርሲቲ አዳራሹ በተማሪዎችና ጥሪ በተደረገላቸው ምሁራን እንግዶች ጥቅጥቅ ብሎ ሞልቷል። የዩኒቨርሲቲው ፕሬዝዳንት አጠር ያለ ንግግር ካደረገ በኋላ የአገሪቱን ሊቀ ጳጳስ ወደ መድረኩ ጋብዞ ወረደ። ጳጳሱ ረዘም ያለ ሰዓት ንግግር አደረገና ከመድረክ ከመውረዴ በፊት እዚህ አዳራሽ ውስጥ የምትገኙ የእስልምና ሃይማኖት ተከታዮችን ሁለት ጥያቄዎችን መጠየቅ እፈልጋለሁ አለ። አዳራሽ ውስጥ ጸጥታ ሰፈነ። ሁሉም ከመድረክ የሚሰነዘረውን ጥያቄ ለማዳመጥ ትኩረቱን ከመድረኩ ላይ አደረገ። ከአዳራሽ ውስጥ የሚገኙ ውስን ቁጥር ያላቸው ሙስሊም ተማሪዎችም ከጳጳሱ ለሚሰነዘረው ጥያቄ መልስ ለመስጠት ራሳቸውን አዘጋጁ። ጳጳሱ ጥያቄውን ጀመረ። እናንተ ሙስሊሞች መሐመድ በአንድ ሌሊት ቅጽበት ውስጥ ከመካ እስከ ኢየሩሳሌም ከኢየሩሳሌም እስከ ሰማየ ሰማያት ሄዶ መጥቷል ብላችሁ ታምናላችሁ? ይህ እንዴት ይሆናል? አለ። ከተማሪዎቹ መሃል አንድ ወጣት ብድግ አለና ለተሰነዘረለት ጥያቄ ማሰላሰያ እንኳን ሳያሻው መልሱን ወደ መድረኩ ሰደደ። አንተ ከቤት ቁጭ ብለህ በምታዳምጣት የሬዲዮ ሞገድ የአሜሪካን ድምፅ ትሰማለህ። ሲያሻ የአውስትራሊያን ጣቢያ ቀይረህ ታዳምጣለህ። የሰው ልጅ በሰራው ሞገድ ቤት ቁጭ ብለህ በቅጽበት ውስጥ የዓለምን አጽናፍ ካዳረስክ የሰውን ልጅ የፈጠረው ጌታ በአንድ ሌሊት ሙሐመድን ቢያንሸራሽረው ምን ይደንቃል? ወዲያውኑ አዳራሹ ለረዥም ደቂቃዎች በጭብጨባ ደመቀ። ጳጳሱ ወጣቱን አድንቆት ወደ ቀጣዩ ጥያቄ ተሸጋገረ። እስላሞች ነፍሱን ሁሉ በመግደል ስራ ላይ የተሰማራ አንድ መልአክ ነው ትላላችሁ? ለምሳሌ በመቶዎች የሚቆጠሩ የባህር መንገደኞች በሜዲትራኒያን ውቅያኖስ ላይ ሰጥመው ቢሞቱና በተመሳሳይ ሰዓት ህንድ ውቅያኖስ ላይም በርካታ የመርከብ ተጓዦች ቢሞቱ እንዴት ነው የሞት መልአክ በዚያ ቅጽበት ሁለቱም የዓለም አጽናፍ ጋር ሊደርስ የሚችለው? አዳራሽ ውስጥ የተሰበሰበው ህዝብ የሙስሊሞችን መልስ ሊያዳምጥ አዳራሹ ላይ ጸጥታን አሰፈነው። ያ ልጅ ዳግም ብድግ አለና ታሪኩ እዚህ ጋር ከሚቋረጥ ወደ ፕሮፋይሌ በመሄድ የዩቱብ ምልክቱን አንዴ ብቻ ሲጫ ነው ወዲያውኑ ሙሉ ታሪኩን ከሌሎች መሳጅ ታሪኮች ጋር ያለምንም መቆራረጥ ያገኙታል። አይ መልካም ጊዜ።